ቀዳሚ ወደ አረግነው ጉዳይ እንለፍ። በሳይንስ ሙዚየም የተከፈተው የግብርናና የሳይንስ አውደ ርዕይ የተለያዩ ከፍተኛ የስራ ኃላፊዎችና የህብረተሰብ ክፍሎች እየጎበኙት ይገኛሉ። ከቤተ ሙከራ እስከ አዝመራ የግብርና ሳይንስ አውደ ርዕይን ዛሬ ደግሞ ፕሬዚዳንት ሳህለወርቅ ዘውዴ ጎብኝተውታል። ዘመናዊነትን ካልተላበስን ወደ 21ኛው ክፍለ ዘመን መምጣት አንችልም ያሉት ፕሬዚዳንቷ የግብርና ኤክስፖ ምርትና ምርታማነትን በማሳደግ የሀገሪቱን 80% የሚሆነውን አርሶ አደር ህይወትን እንዲለውጥ የሚያግዝ ነው ብለዋል። ዛሬ እዚህ ኤግዚቢሽን ያየሁት በጣም የሚያበረታታ ጉዳይ ነው። በማምረትም ሆነ በርባታም ሆነ በአጠቃላይ እየተደረገ ያለው ጥረት ህብረተሰባችንን 80% የሆነውን ገበሬ ህብረተሰባችንን እንዴት ህይወቱን ወደ ላይ ለማውጣት እንደሚችል ነው። ከሱ አልፎ ተርፎ ደግሞ ለምርት ለኤክስፖርት የሚያበቃ ምርቶችን እያመረተ መሆኑ ነው። የግብርና ሜካናይዜሽኑና ዘመናዊነቱ የከተማና ገጠርን መራራቅን የሚያቀራርብ ነው ያሉት ፕሬዝዳንቷ የግብርና ዘርፍ በዚህ ከቀጠለ ኢትዮጵያ በዓለም ላይ የምትታወቅበትን የረሃብ ዘመን ትርክት ታሪክ አድርጎ የሚያስቀር ነው ብለዋል። እንዲህ አይነት ኤክስፖዎችን ለሌሎች ምቹ እድል ለመፍጠር እንደሚያግዝ፣ በተለይም ወጣቶች ወደ እንደዚህ አይነት ዘርፍ ተሰማርተው ቢያለሙ ውጤታማ እንደሚሆኑ ማስገንዘበዋል። ብዙ የፈጠራ ሁኔታዎችን አይቻለሁ። ይሄ ደግሞ በጣም ትልቅ ቦታ ያለው ነው። ዘመናዊነትን ካልተላበስን ወደ 21ኛው ክፍለ ዘመን መግባት አንችልም፣ ተፎካካሪም ልንሆን አንችልም ዓለም ገበያ ላይ። እና እዚህ የታየው ወጣቶች፣ ሴቶች ወዘተን ያሰማራ ነው። ብዙ አይነት ምርቶች ላይ ተሰማርተው ነው ያሉት። የከተማና የገጠርን መራራቅ ብዙ የሚያቀራርብ ነው። በተለይ እንዳልኩት በዘመናዊ ቴክኖሎጂ መጠቀም አገራችን እንድትመጥቅ የሚያደርጋት ነው። ከሁሉ በላይ ደግሞ የምናመርተው እኛም ተጠቅመንበት ለሌላውም ገቢ ሸጠን ገቢ የምናገኝበት መሆኑ ነው። ኢትዮጵያ ስትታወቅበት የኖረው በልቶ የማያድር የተራበ ሕዝብ ወዘተ የሚለውን ታሪክ የሚያደርገው ጉዳይ ነው በእውነቱ ያየሁት።